داويت ده قبالة له زاري جيلا شيء متاوت سرا بمنقر ييره دنقات عينو لأي قوشاشي قبابت سو أمي أغنية تونسوج عينين يولين عينين أفبلو لين يالا أرداتا يتايقان يتبابرو تالا يتبابرو تم مليون النالا سرين كودة داتشوت سمانيا سد 00 لأي كوتين بماسك بات مرتو نيلالا أمسكنا لأي Δεν είναι το πάπι μες εκεί. Πάτε σκάβλα, άσε τα χιτάρια κασάρια. Εσύ κοί. Στη αϊτάνια μες το όλοι. Εσύ τεγκά καβάμι. Εσύ τεγκά καβάμι. Εσύ τεγκά καβάμι λίμι εσύ γαβέτ αμέκα. أسيلين أيلين يزيد الجكبة. أريو. يا ترى تزني كونو بيتا. أكو أفو بنوس. برازر عندي أنا تايلين بنا. أسيلين بيزيد الجكبة. بيتا ميت أزت زين. كنت ولا. أرزيد الجكبة. أرد. أفو بنوس. شو بيكت حال. أسيكيت أزت زينال بناينو مسلين يجابك أسيف فبلا مني أجيو كان لا لا أزت زينك لا ما يرنيك أزت زينك كمو جزو غاني باس باس بي أرف بيني بيني أيش هو همشي بيلا مجاني لما درست شو همشي بي مالك زاد برال أسر برال جامري لي نو همشي لي بمجاني همشي لي مش أش أفتر لي بمجاني لما أرجيني أن جاودي يا لفتي بن جثا كاتل نيو بناي نو مسني يجا بالي. دين تبعته. مدري تذكر بقول أنا ميا كاتل. ودي ما تفعل لما تعمل ميا كاتل يعني. وين؟ ها؟ أرجلي كواندي، أنا متعبت أبو بدر. آه. ما لارك واندي. بكاش ياس. شاف استلي. بكا بنتعبها. ما أشي أشي تعبت أبو. هني بس يقولوا بنيا. أكابني سكتة بني يتحيي نارمي. يتحيي نارمي. اه أشي أعونو لمتا؟ أعونو أشي أشي برازري بيت أعونو ما مسكنوش بيت أم تينك بيت أم تينك بيت أعونو ما مسكنو غاش سلطة بابرو بيت أعونو ما مسكنو بيت أعونو ما مسكنو غاش أشي غاش سرعت እሺ ዳዊት ጥሩ ነው የተጫወትከው ግን መጀመሪያ ላይ አስለህ ነበር አይኑ ውስጥ ጉድፍ ሲገባ ያስላል እንዴ አስለ ማለት ነው ያለ አስሎኛ አቀማይነሱ እንደሱ አይነት ነገር እንትን ባትል ጥሩ ነው ሌላው ምንድነው በጣም እንትን ሆነ ፍላት ሆነ ዝም ብሎ ምክንያቱም አሁን እዚህ ጋር ያንተን ነገር ማየት አይኑ ውስጥ ጉድፍ ገባ ብለ ሰው ይተባበረኛል ወይ ነው ያልከው
አው ይተባበራሉ ግን ሰዎቹን ወደ ሌላ እንትን ብትወስድልን ጥሩ ነበር አይደል አንዳንድ ጊዜ ይሄ ከዚህ ጋር ሆነ ምን ያው እናንተን ያጫውታችሁን ምናምን ብቻ ሳይሆን የሰነ ጽሁፍም እንትን አለው ሚና አላችሁ ተብሏል አይደል የጽሁፍም ድርሻ አለውና ለሱ ደግሞ አንዱ ኤሌመንት ኮንፍሊክት ነገር ነው አይደል እንደዚህ ለምሳሌ ወንድ አይደለም እንዴ ብለዋል አይደል ልጁ ወንድ አይደለም እንዴ ስለአሁን ጥሩ መነሻ ነበር እሱ ለግጆ ወንድ ቢሆን ሳደ እንትን ያለው ወሰ ምናምን እንደዚህ ትንሽ ከፍ ዝቅ በታረገው ነው እንደዚህ እንደዚህ ቢሆን ጥሩ ነበርና ዝም ብሎ ለሙጥ ነገር ሆነብኝ ለማንኛውም ግን አይን ውስጥ ጉድፍ እንደገባ ሰው ጥሩ ነው የተጫወተው 750 እናመሰግናለን ሰርጸ ዳዊት ጥሩ ነው ሰርሽ እንዳለው የትወና ዝርዝር ጉዳዮች ውስጥ ይገባ እንዴት ነው የሚከወነው እንደዚህ አይነት ቅጽበታዊ ነገር አይኑ ላይ ትንኝ የገባበት ሰው እንዴት ነው አክት የሚያረገው ያቀስታል እንደሌላ አይነት ህመም ነው ስሜቱ አይደለም በጣም ቅጽበታዊ ከመሆኑ የተነሳ የምትፈልገው አምትወና ቅጽበታዊ አንዲት ጉዳይ ልትሆን ትችላለች በጣም ትንሽ ምጥን የሆነች በጣም የተራዘመ ሰራዊት እንዳለው ፍላት የሆነ ረጅም ጊዜ የሚቆይ ላይሆን ይችላል እሷን ቅጽበት ማምጣትና ማግኘት ልክ ጉንዳን ሲቆነጥጥ የሚሰማን ስሜት ከዚህ ውድድር ላይ አንዴ አይተነው ነበር እሱ አይነት አውቶማቲክ የሆነ ስሜት ነበር ማግኘት የነበረብን ብዬ አስባለሁ ከዛ ወዲያ አይነህ ቶሎ ምላሽ ካገኘ በኋላ ትንሽ ጊዜ ሰጠ ሌላ አይነት ጨዋታ መጀመር ትችላለ ሌላ አይነት ጭውውት ሊረዱ ከመጡ ሰዎች ጋር ማድረግ ትችላለ እና እሱ አይነት የእድገት ስቶሪውን የማሳደግ ነገር ብዙ አላየሁበትም ግን እንደ ችሎታ ተሰጦ እንዳለ የሚያሳይ ነገር አለው እነዚህን ሁሉ ሚዛን ውስጥ ከትቼ 700 ሰጥቻለሁ እናመሰግናለን ዝናሽ ምን ትያለሽ እሺ ዳዊት ህመም አረከው አንተ ያው ችሎታ እንዳለ ያስታውቃል ችሎታ ባይኖር ሰራለው ብለ አትወጣም ነበር በልበ ሙሉነት እንደዚህ አደባባይ ላይ ወጥቶ መስራት ትልቅ ነገር ስለሆነ እቺ እዚህ ጋር ምን እናገራት ነገር ለወደፊቱ የምታስተካክላት ነገር ብቻ ናት እንጂ ችሎታ ላይ ጥርጣሬ የለኝም እኔ ግን ደሞ እሄ እዛ አንዴ ስትታጠብ አንዴ ፊትን ስትታጠብ ቀላ አይደል ስትል ብዙ ነገር አወራህና ትንኛ አይኑ ውስጥ ከገባ ወይ ጉድፍ ከገባ አይኔ ላይ ጉድፍ አውጥልኝ ማንንም ኢትዮጵያዊ ከአይኑ ውስጥ ጉድፍ ያወጣል የታወቀ ስለሆነ እዛው ላይ ብጨምርበት ሳይንሳዊ ግኝት አይደለም እናት አባቶቻችን አይን ውስጥ ጉድፍ ሲገባ ወይ ትንኝ ሲገባ እፍ ብለው የሚያወጡት አይገርማችሁም እንደው የድሮ ነገር ይያልክ በዛው የውኛም ተጠቀምክንበት ምናም ብትልና ይሁን ነገር ብትጨምርበት ጥሩ ነበርና ዘጋኝ አልብለህ ወንድ አይደለህ መስኪል ድረስ ትንኝ ገብቶ ማልቀስም ቃጣክ ታቃስታለ ብዙ ነገር ነውና ብዙም ስሜት አልሰጠኝም ለኔ አንተ ከዚህ በላይ መስራት ስለምችል 600 እሺ በመጨረሻም ነብዩ ዳዊት እንትኑን የዚች ትንኝ የመግባቷን ቅጽበት እና እሷ የምታስከትለውን ስነ ልቦናዊና አካላዊ ሁኔታ በደም ተጫውቷል የሚል እምነት ነው ያለኝ እንትኑ ሳይቀር አላ እኔ ራሴ የምትባል አባባል አየር በጣም የሚያስብ ነገር አለ የምታወጣው ይመስላል መሰለኝ ሁላችንም እንደዛስ ስጋብን ወይ ትንኝ ወይ አባራ ወይ አን ነገር ምን ለዋል ያን ሁሉ አምጥተዋል ያ በጣም ጥሩ ነገር ነው እና ያን ቅጽበት በደም ተጫውተዋል ቅጽበቱ እንግዲህ ቅጽበት ብቻ እናይም ሲቹዌሽን ነው ምናየው አውድ ነው አውድ ደግሞ መጀመሪያ መካከለኛ መጨረሻ አለው እንደ አንድ ሁሉም አንጓ መታቀርቡት አንጓ እንደ ትርኢት ነው ማየት ያለባችሁ እንደ ትርኢት ስታዩት መግቢያ አለው መካከል አለው ሪዞሉሽን ያስፈልገዋል መጨረሻ ደግሞ ይኖረዋል ማለት ነው ወደፊትም ስትወዳደሩ እንደዚህ አስባችሁ ነው መስራት ያለባችሁ ይዛችሁ ሄዳችሁ ደግሞ በሚያጋጥማችሁ ነገር ደግሞ ኢምፕሮቫይዜሽን የሚባል የተዋናይ መሳሪያ ደግሞ የተጠቀማችሁ በምትፈልጉት መንገድ ነገሩ እንዲፈስ ማድረግ ያስፈልጋል አሁን ያንተ እጥር አለ የድንገት የፈጠራው ሂደት ውሃ ነው ያለው ቀጥሎ አንጎ አንድ ያመጣው ነገር ውሃ ነው ቀጥሎ ያመጣው ስልክ ነው ሶስት ነገሮች ናቸው እነዚህንም ደግሞ በደንብ ኤክስፕሎይት አላረካቸውም ለምሳሌ ስልክ ሲደወል አይነ ታይዟል አይደል
አንብብልኝ ማለት እኮ ይቻላል አይደል እንዴ? ታስ የአክተር ፍሉዲቲ ፈጠራው ተለዋዋጭነትና ለእያንዳንዱ ነገር የመመለስ አቅሙ በእነኚህ በእነኚህ ነገሮች ይፈተናል። እና እነሱ ነው ያሳጣህን እንጂ በተረፈ የችሎታ አጥራት የለህም። እነኚህ ታሪኩን የማሳደግ የመሄድ ነው። እና እሱ ላይ ነው የምንለው 875 ግን ይገባል ባይኔ። እናመሰግናለን።